የቅመማ ቅመም ምርት በስፋት ከሚመረትባቸው አካባቢዎች መካከል በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የቤንች ሸኮ ዞን አንዱ ነው። በዚህ ዞን የቁንዶ በርበሬና እርድ ምርቶች ደግሞ በስፋት ይለማሉ። አርሶ አደር ንጉስ ይሸቱም በዞኑ ከቡና ምርት ቀጥሎ ቁንዶ በርበሬን በስፋት እያመረቱ ሲሆን የተሻለ ውጤት እያገኙ እንደሆነም ይናገራሉ። ቁንዶ በርበሬ በአሁኑ ሰዓት እስከ ግማሽ ሄክታር የሚሆናለኝ፣ ያው ግማሹ በገጃ ጥሩ ምርት ያለው ሲሆን ግማሹ ምስራች ገና እየሰጠ ያለ ደረጃ ነው እና ውጤቱ በጣም በቃ ከቡና የተሻለ ቢያንስ 1 ኪሎ ከ180 እስከ 220 ድረስ የሚሸጥና ቆንጆ ለአመራረትም ለእኛ ለአርሶ አደሮች ምቹ የሆነ ጥሩ ቅመም ነው። የዞኑ ግብርና መምሪያ ቢሮ የቁንዶ በርበሬ ምርት በተሻለ ሁኔታ እንዲመረት ለአርሶ አደሮቹ የተለያየ ሙያዊ ድጋፎችን እንዲሁም የቁንዶ በርበሬ ችግኞችን ድጋፍ እያደረገ ሲሆን በዚህም በአማካኝ ከአንድ ሄክታር መሬት ላይ 9 ኩንታል የቁንዶ በርበሬ ምርት ይገኛል ተብሏል። ቁንዶ በርበሬ በሞዴል ደረጃ 13 ኩንታል በሄክታር እያገኘን ነው። በመቀጠል ደግሞ በአርሶ አደሮች ደረጃ 9 አካባቢ እንዲሰባት ስምናገኘን በጥቅሉ ወደ ሞዴል እና የትክክለኛ አማካይ ስንሱ 9 ኩንታል አካባቢ በአብረጅ የምናገኝበት ሁኔታዎች አሉ። ይህ ብቻም ሳይሆን እርድና ዝንጅብል፣ እርድና ቁንዶ በርበሬ በከፍተኛ ሁኔታ በውጭ አካባቢ ተፈላጊ ነው። ይህን የምታዩት የቁንዶ በርበሬ አሁን ባለ ሁኔታ ሎካል ገበያ ላይ ኪሎ ይሸጣል 350 400 ብር ይሸጣል ያለው ማለት ነው። ዞን ግብርናና ወረዳው ግብርና ችግኝ የቁንዶ በርበሬ ችግኝ በበሽታ እንዳይጠቃ ምክር አገልግሎት፣ አንዳንድ ትሎች እሱን ቁንዶ በርበሬውን እንዳያጠቃ ግንዱን እንዳያጠቃ የእነሱን ኬሚካል ምን ኬሚካል እንደምንጠቀም በቀበሌ ላይ ያሉ ግብርና ባለሙያዎች በየቀኑ ያበረታቱናል፣ ምክር ይሰጡናል እና ጥሩ አዋጭ የሆነ ምርት እንደሆነ ማለት ነው። በክልሉ በስፋት ከሚመረቱ የቅመማ ቅመም አይነቶች ውስጥ ዝንጅብል፣ ኮረሪማ፣ ጥምዝ፣ እርድና ቁንዶ በርበሬ የሚገኙ ሲሆን በዚህም ከ16000 ሄክታር የሚበልጥ ማሳም በዘር ተሸፍኗል። ወደ 16863 ሄክታር የሚሆን ማሳዎች በቅመማ ተሸፍነው ይገኛል። አሁን ባለ ሁኔታ 12663 ሄክታር ውስጥ ምርት እናገኛለን። ከዛም ቶታሊ አመታዊ ምርት የሰበሰብን ያለ ነው ወደ 36000 ቶን በላይ ወይም 364075 ኩንታል አካባቢ የሚሆን ምርት እየሰበሰበ ይገኛል። የእርድ ቅመም ደግሞ በዞኑ ከአንድ ሄክታር በአማካኝ እርጥቡን እስከ 201 ኩንታል እንደሚገኝም የዞኑ ግብርና መምሪያ ኃላፊ አቶ መስፍን ጉብላ ተናግሯል። እርድም በተመለከተ በከፍተኛ ሁኔታ በአካባቢያችን ይመረታል። ሞዴል ደረጃ ወይም በጣም ምርታማ የተባለው እስካሁን ባለ ሁኔታ ከ60 እስከ 70 ኩንታል አካባቢ ይገኛል። በሞዴልነት እንዚህ የሚገኙ ሁኔታዎችን ለማየት ሞክረናል። በጥቅሉ ዞናዊ አማካይ ሲታይ እርጥብ ማለት ነው፣ ደረቁ አይደለም። እርጥቡ ዞናዊ አማካይ ወደ 201 ኩንታል አካባቢ እናገኛለን። በጥቅሉ ወደ ደርቅ ወደ እንትን ሲቀየር ወደ 80 60 እስከ 70 ባለው ሁኔታ አማካይ ወደ 70 ኩንታል ከሚናገኙ ሁኔታዎች መኖሩን እስካሁን ባለ ሁኔታ ለማረጋገጥ ሞክረናል።